የተከበራችሁ የአፍሪካ ቲቪ ተመልካቾቻችን የተከበራችሁ ወንድሞች በመጀመሪያው ከ ብንጀምር ከቁርአን ብንጀምር ጌታችን አላህ Subhanahu Ta'ala ኩልሁነ ፊ ዛቲላ ሁላቸውም ደግሞ በአላህ Subhanahu Wa ለ ለአላህ እውነተኛ ሰው ነበር ብሎ ውነተኛ ሰው በመሆናቸው አወደሳቸው ጌታችን አላህ በመጀ ለሱ በየዝድራስ የመጣሁኝ من الشبلو في فيتون والنا يعني هزبون دالا جريج معنا بسم الله الرحمن الرحيم الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اهتدى بهذه لا يوم الدين يتكبر أجوة السلام عليكم ورحمة الله وبركاته يه ينبياتشين تركا وشبا رأس ولنان تيجي مكربو كفل الدست سدست بروغرامات إن شاء الله تعالى الله سبحانه وتعالى يميتك من بس باستمرن نديتك من نلمنا بلّفو أه بالفو يا نبي الله إبراهيم ترك جمرا نبياتنا عليه الصلاة والسلام خاري مسلم مست يتزقبون أه يا نبياتنا ترك جمرا نبرا يا قومناو زاري إن شاء الله تعالى ندزيهو كأرو أه تارك جمرا بمن نسات እንቀጥላለን አብረን እንሻ ላሁ ተላ ባለፈው የትምህርት ክፍላችን ነቢዩላህ ኢብራሂም ለ ሰላም ዳዕዋቸውን በተወለዱበት ሀገር በኢራቅ እንደ ጀመሩ ከዚያ በኋላ ለቤተሰቦቻቸው ለአባታቸው ከዚያም ለወገኖቻቸው ጥሪ በማቅረብ ወደ ተውሒድ ና ወደ እምነት ከማጋራትና ከክህደታቸው ተላቀውና ወደ እስልምና ወደ ኢማን እንዲገቡ ጥሪ አድርገውላቸው መጨረሻ ላይ ማስረጃቸውን ባለመቀበላቸው ጥሪያቸውን አሻፈረኝ ብለው የአላህን ስብሓንሁ ወተላ ልዩ ወዳጅ ነቢዩ ኢብራሂምን የሞት ፍርድ ፈርደውባቸው በእሳት ውስጥ እንደወረወሯቸውና ከዚያም አላህ ስብሓንሁ ወተላ እንዳዳናቸው አይተን ነበረ كزي بوالا نون جده نبي الله إبراهيم هو التنيا هو تاجون وده شام هاجر جيت الله سبحانه وتعالى زواجو حزبوش تاجون نينهن كادوش حزبوش تليتو ب الله سبحانه وتعالى من قد يا الله الدين لما نقص بمسدد وده شام هاجر جيت الله سبحانه وتعالى نهيد وعززاتنا وده زهاجر هيد وقال إني مهاجر إلى ربي سيهدينا له ከዚያ በኋላ እንግዲህ ሻም ሀገር መኖር ጀመሩ ሶሪያ ፍልስጤም የሚባለው በአሁኑ ሰአት ሻም ሀገር የሚባለው ይህ ነው እዚያ መኖር ጀመሩ እንደገና እዚያ ደግሞ አላህ ስብሓንሁ እየኖሩ እያለ አድስ ፈተና አጋጠማቸው የነቢዩ ኢብራሂም ዓለይህ ሰላም ታሪክ ህይወታቸው በሙሉ በፈተና የተሞላ ነበረ ጌታችን አላህ ስብሓንሁ ወተላ ይህንኑ ፈተና የተለያዩ ፈተናቸው ፈተናን ፈትኗቸው ፈተናውን በማለፋቸውም ነው ታላቅ ሰዎች መሪ የሆኑትም ነቢዩ ላ ኢብራሂም ሰላም እና ነቢያችን አለይ ሰላቱ ወሰላም በዚህ ሀገር ውስጥ እያሉ ሻም ወፈለስጤን ውስጥ እየኖሩ እያለ በአንድ አጋጣሚ እንደዚሁ አላህ ስብሓናሁ ወተላ እዟቸው ይመስላል ብቻ በማናውቀው ምክንያት ነቢያችን ለ ሰላት ወሰላም አልገለጹልንም በሓዲታቸው ወደ ግብፅ ሀገር ተሰደው ነበረ ወይም ሚስታቸው ሳራ ጋር ወደዚህ ሀገር ግብፅ ሀገር ሂደው ነበረ እዚያ የደረሰባቸውን ፈተና ነቢዩ ኢብራሂም የደረሰባቸውን ፈተና ከሚስታቸው ጋር ነቢያችን ለ ሰላት ወሰላም ይተርኩልናል የዛሬው ትረካችን በዚሁ ላይ ይሆናል እንሻ ላሁ ተላ

በዚያ የዚያችን ሀገር የሚያስተዳድረው አንድ ንጉስና አምባገነን የሆነ ሰው ነበረ አሉ ነቢያችን አለ ሰላት ወሰላም አታ ዓላ ጀባሪን ምን አልጀባቢራ ፈቂለ ለሁ ለዚህ አምባገነን መንግስት ነቢዩ ኢብራሂም ከሚስታቸው ጋር ከእሱ ሀገር ውስጥ ስለገቡ ገቡ ኢንፎርሜሽን ደረሰው ምን የሚል ነበረ فقيل له لذي سويا تنجروا إن هنا رجلا معه امرأة من أحسن الناس بهجر بهاجراتين وست عند سو أم كونجيي هونج متامر وبي هونجين سيتجار هنا سينك متو أجنينا وارو ይህ ሰው ይህ ንጉስ አምባገነን ንጉስ ስሜታዊ የሆነ ስሜቱን አላህ ስብንሁ ወተላ በማይፈቅደው መልኩ ሴቶችን ውቡብ የሆኑ ሴቶችን እያደነ ስሜቱን የሚያረካ እንስሳዊ የሆነ ስሜት የነበረው ንጉስ ነበረ እና ሰዎች ወይም ደግሞ ሰላዮችና ለዚሁ እኩ የሆነ ተግባር የተሰማሩ ሰራተኞች ነበሩት ማለት ይቻላል ከትረካው እንደምንረዳው ይህንኑ እንትን ወደ ነቢያቸው ወደ ሰውየው ዘንድ እንዲተላለፍ አደረጉ ማለት ነው ፈሰአለ عنها فقال فأرسل إليه نبي الله إبراهيم هن وري نقص إن دسمى ودا نبي الله إبراهيم زند تري آك أربا ويمدغمو إذا جهوت نوتولو لمر مرا مك مر مر أربا لبات مالتونو تري تدرق نبي الله إبراهيم عليه السلام ودا سوي زند تاو تا انتم بلو تاترتو توسدو ودا زند مالتنو فسأله عنها فقال من هذه يتش كانت على الله وسيت ما نات منه نات بلو لنبياتين لنبي الله إبراهيم تياك ياك الله نبي الله إبراهيم عليه السلام فقال هذه أختي يتش ما أهتينات مستشو نات سارا نبياتين نبي الله إبراهيم مستنات يهون نجي نبي الله إبراهيم من يالون ولا زيلان باجنا نجوس هتينات بلاو تناجروا هتينات بلاو تناجروا كذيب وهلا نبي الله إبراهيم انتاجه الناس نبي الله إبراهيم ودا بالا بيتاجه ودا مستاجه سارا تملسو فقال يا سارة سارة هو يالوات مستون مستاجون يا سارة ليس على وجه الأرض مؤمن غيري وغيرك بزيج مدر أهم بمت أنبات بزيج قبس كان كاننا كانتي الله سبحانه وتعالى يميا من عندم وإن هذا سألني فأخبرته أنك أختي يهمسو سلانتي تأييك أن منهنات بلوت أيك أن أنيم دقمو

ውሸታም እንዳታደርጊኝ እህቴናት ብያለሁኝ ወንድሜ ነው ብለሽ ተናገሪ ተጠየቀሽ ብለው ነቢዩ ኢብራሂም ለሳራ ነገሯት ለዚህ ነው ነቢያችን አለህ ሰላቱ ወሰላም ከሶስቶቹ ውሸት መካከል ነቢዩላህ ኢብራሂም ውሸት የሚመስል ቃል ተናግረው ነበረ ብለው ይህንን ቃል ነበር ማለት ነው ሚስታቸው ሚስታቸውናት ሳራ ለ ሰላም ይሁን እንጂ እህቴናት ብለው ነው የተናገሩት እህቴናት ብለው ግን ሲናገሩ ለምን የሚለውን በቀደ ወደ ኋላ እንመለከታል ኢንሻአላሁ ተዓላ ለምን እህቴናት ያሉት ሚስታቸው ሆና ያያለች ሳራ እህቴናት ብለው የተናገሩት ለምን ከተባለ በመጀመሪያ በመጀመሪያ ይህ ሰው አምባገነን እንደመሆኑ በሀገሩም ህግ ሊሆን ይችላል ራሱ ያስቀመጠውም ህግ ሊሆን ይችላል ወይም ባህል ሊሆን ይችላል የሚወስዳቸው ሴቶች ባል ያላቸው ከሆኑ በመጀመሪያ ባሏን ገሎ ነበረ ቀምቶ የሚወስደው ባል ከሌላት ግን ዝም ብሎ ነበር የሚወስደው ማለት ነው ስለዚህ ማንኛውም ሴት ሰውየው ይህ አስቀያሚ የሆነ አምባገነናው የሆነ ሰው የሚፈልጋቸው ሴቶች ባል ካላቸው በመጀመሪያ ባሏን ገሎ ስለሆነ የሚወስደው አላህ Subhanahu Wa Ta'ala እህቴናት ብለህ ተናገር እንድድኑ ማለት ነው ነቢያችን አለይሂ ሰለላሁ ኢብራሂም እንድድኑ የማይቀር ፈተና እስከሆነ ድረስ አላህ Subhanahu Wa ለፈተና ነው ይህን ሁሉ ያደረገው ሊፈትናቸው ነው ነቢዩ ኢብራሂምን ስለዚህ እሳቸው ምናሉ በውስጣቸው ያሰቡት ቃል እህቴናት ሲሉ ሚስቴ አይደለችም እያሉ አይደለም በኢማን በእስልምና በእምነት አንድ ስለሆኑ የእምነትን እህትማማችነት ወይም ማችነት በማሰብ አንቺ ሚስቴ ብትሆኒም በእምነት ደግሞ እህቴ ስለሆንሽ እኔም አሽምራዊ አገላለጽን በመጠቀም እህቴ ናት ብያለሁኝና አንቺ እንደ ጠየቀሽ ወንድሜ ነው በይ ባሌ ነው እንዳት ብለው ነቢዩ ኢብራሂም የነገሯት ለዚህ ነው ማለት ነው ስለዚህ ከዚህ ጉዳት ለመዳን አላህ ስብሓናሁ ወተላ በዚህ ፈተና ሲፈትናቸው በዚህ አይነት መልኩ ራሳቸው ለማዳን ሞከሩ ማለት ነው እርሷን በተመለከተ ግን يمايكر هنا سلهونا كجيتاش جيتاشون جي الله سبحانه وتعالى كمان بنوج ليلة من ما ينتعك مثل الله شو الهاجرون جدا سلهونو ميستاشون يزو سيهد من ما درج الشارو ما رتنو وإن هذا سألني فأخبرت عنك أنك أختي فلا تكذبيني فأرسل إليها ندفر رتم نبي الله إبراهيم ندفر رتم የኋላ የኋላ እንደዚሁ ይህችን ሴት ሳራን ጠራት አስወሰዳት ማለት ነው አስወሰዳት የሃምባገነን መንግስት ፈደኸለት ዓለይሂ ወደ እርሱም ይዘዋት ገቡ ከዚህ በኋላ ምንድን ነው ያደረገችው ሳራ ፈቃመት ፈተወضአት ምንም አይነት አቅም አልነበራትምና ለመቃወም ይሁን مالت لا الله سبحانه وتعالى أمر أن ستة إن دجبت وضوء درجة كجي جمرة نبياتنا عليه الصلاة والسلام ستة مَنَالُ منالو دعاء درجة تون عليه الصلاة والسلام اللهم آلك الله جيتاي هوي إن كنت آمنت بك بأنت أونت أمينك هنا وبرسولك فملئكتن يهم بنبي الله إبراهيم أمني كهنا وأحصنت فرجي إلا على زوجي بلتينم كمستيوج كبلتينم كباليوج لما نم ثلاثة ألف كبرين تبك نوري كهنا جيتاي هو يهن نادرجع لهن بنتامنا لهن بإبراهيم بنبيها من لهن كحرام تتبكي يبالين هاك أسال لفي لمان سالسات كبرين تبكي ينور كساوناين بز أمنتي هون بلا بس بسراوا الله سبحانه وتعالى تمازنا جو بزها منيك هنا فلا تسلط علي هذا الفاجر أو هذا الكافر يهنن كافر يهنن أمس أن يهون بني لاي اندات تسلط بلا دعاء درقج فذهب يتناولها بيده يا النبي عليه الصلاة والسلام يسو بأجو لنا كات النالي دابسات أجو لا كالو نبي نبي ياتشن فغطى حتى ركض برجله اللهم سبحانه وتعالى يزهن سو جندالا يما ساكت دَرَكْ على الرجونا فين في ان تندمه سو ويم جني سو عدرب بسوهنو ودك أنا بقرو ينفرا فرق بالو بقرو مريت يمتا قبا حتى ركض برجله الأرض يعني يهسو من على ادع الله ادع الله ولا أضرك بشيء سارة هوي جيتاش نونا يهن يدرق يالو لمن ينلين جيتاشين ሁለተኛ ልቀርብሽም አልጎዳሽም ካሁን በኋላ ለምኝልኝ ብሎ መማፀን ጀመረ ይህ ቅጣት የአላሁ ስብሓንሁ ወተላ ቅጣት ሲደርስበት ያኔ ሳራ አሰበች ፈቃለት እንደዚህም አለች አላሁመ ኢን የሙት ሀደ ልፋጅር ጌታዬ ሆይ ይህ ሰው በዚህ ሁኔታ ብቻችንን ሁነን እያለ ቢሞትብኝ ዩቃሉ እሷናት የገደለችው ይባላልና ብላ ጌታዋን እንደገና ተማጸነች ለሰው ይዋዝን አይደለም የሚታዘንለትም ሰው አይደለም አላህ Subhanahu Wa Ta'ala ያመፀ ነው ግን ሌላ ወንጀል እንደ እንትን በዚህ ሁኔታ ቢሞትብኝ እሷ የገደለችው ተብሎ ሌላ ወንጀል ውስጥ ገባለሁ ብላ ጌታዋን ለጌታዋን ጌታዋን ለማነች ያኔ فأرسل ይላሉ ነብያችን عليه الصلاة ወሰላም ወደ ነበረበት ጤንነት ተመለሰ

عند ورکو من فرا <applause> فر جمره آهنم هلا تنیا لمنات يا سارة ادع الله ولا أضرك بشيء الله لم يلن أني هلا على درس بلو على جبلات عهون مصام ين لقيت وات رياك الربش ويم لقمو جيت وعلم اللهم إيا موت هذا الكافر يقال هي قتلته بموت ببزهنيته الصانة تجدلشوا <applause> يبى على ሁለተኛ አላህ Subhanahu Wa ዱዓዋን ተቀብሎ ተወውና ወደ ጤንነቱ ተመለሰ በዚህ ሁኔታ ሶስት ጊዜ ከደጋገመ በኋላ ፈናዳ ሐጀበተሁ ዘበኞቹን ጠራና አኽሪጁ ሃዲሂ ፈኢነማ አተይቱሙኒ ብሸይጣና አላቸው ይህችን ሴት አውጡልኝ ከአከባቢያዊ ወደ ውሰዱልኝ ሰው ሳይሆን ያመጣችሁልኝ ሰይጣን ናትች ያለ ማለት ነው ሰይጣና ትቻለ ሱብላ ም ከዚያም አክደመ ሃጀር ሃጀር የምትባለውን አንድት ባሪ ነበረችው እሷን እንቺ አገልጋይ አድርጌ ሰጥቸሻለሁ ይህችን ሴት ብሎ ሀጀርን አሲዞ ወደ ባሏ ዘንድ እንድትመለስ አደረጋት በዚህ አይነት መልኩ ጌታችን አ ስብ ወተ ይህችን የአ ሙኡሚና የሆነችን አማኝ የሆነችን ሊ ሆነችን ሴት ሳራን ለህ ሰላም በእጅ እንኳ መላክ ሳይችል ገብታ ወጣች ያም ሳይገርም ሰውየው በመደነቁ ይመስላል እጅግ በጣም የምታምር ሴት ነበረች ሳራ ማለት እድሜዋ የገፋ ቢሆንም ነቢያችን ለህ ሰላት ወሰላም በዚሁ ላይ እንደተረኩልን ሚን አሕሰንናስ ይላሉ ከሰው ልጆች ሁሎ አለች የምትባል ቆንጆ ነበረች ማለት ነው እና ያንን ውበቷን ሲያይ አንቺ መስራት የለብሽም ሰራተኛ ሊኖር ሽ ይገባል ብሎ ለዚህ ሁለው በቷ ክብር ሰጥቶ ሊሆን ይችላል ዋናው ነገር ሀጀር የምትባለውን ባሪያ በመስጠት አሰናበታትና ወደ ኢብራሂም ተመለሰች ወደ ኢብራሂም ስትመለስ ኢብራሂም አለህ ሰላም ካነ ቃኢመን ዩሰሊ ቁመው እየሰገዱ ነበር የደረሰችው ጌታ ሆይ ከዚህ ፈተና አውጣኝ ሚስቴን ጠብቅልኝ እያሉ ቀጥታ ወደ ሶላት ገብተው እሷ እንዳደረገችው ወዱ አድርገው ሰግድ እየሰገዱ ነበር ያገኘቻቸው ሶላታቸው ላይ ሆነው ዛው ጌታቸው ጌታቸውን እየለመኑ አላህ Subhanahu Wa Ta'ala ይተማጸኑ ከዚህ ፈተና እንዳያወጣቸው ሚስታቸው ሳራ ሀጀር የምትባለውን ባሪያ ይዛ ወደ ነብይ ኢብራሂም ዘንድ ተመለሰች ያኔ ነብዩ ኢብራሂም ሲያዋት ምን صلاة السهون يا يعني لون خبر زينة لما تيك ما مهين بلو تيكوات من تدرج من تفترى بلو تيقوا صامنا لك أشعرت أن الله رد كيد الكافر كيد الكافر في نحره وأخذ هاجر الله سبحانه وتعالى يزاني باغني كهادي هنا ننسو بني لا براس من مل سبات ያ ብቻ ሳይገርመ ሀጀር የምትባለንም ሰራተኛ ሰጥቶ ያውና ይዤ መጣሁኝ ብላ እዛው ሶላት ውስጥ እያሉ ይህንን ዜና ወይም ይህንን ታሪኩን በመንገር ለነቢዩ ኢብራሂም ለባሏ ነገረቻቸው ሶላት ውስጥ እያሉ ይላሉ በዚህ አይነት መልኩ ጌታችን አላህ ስብሓናሁ ወተላ ሀጀርን የዚህ አምባገነን ተንኮል ሳይደርስባት በእጅ እንኳ ልኮ ሰውነቷን ሳይነካት ጌታችን አላህ ስብሓንሁ ወተላችን የተከበረችን የነቢያችን የነቢዩላህ ኢብራሂም የአላህ ወዳጅ ሚስት የሆነችውን ሴት በዚህ አይነት መልኩ አክብሯትና አልቋት ከጥላቶቿ አድኗት ወደ ኢብራሂም እንድትመለስ አደረጋት ጌታችን አላህ ስብሓንሁ ወተላ ኢብራሂምም በዚሁ ፈተና ተፈተኑ በሚስታቸው እንኳ ሳይቀር በምርመራ እንኳ ሳይቀር ተጠርተው የአላህ ጥላቶች እየወሰዱ በነቢዩ ላህ በከሊሉ ላህ ላይ ምርመራ ሴት ሲል ደረጃ እንትን ብለው በዚህ አይነት መልኩ ፈተናውን አጠናቀው ጌታችን አላ ስብሓነ ወተላ ወኢዝ ብተላ ኢብራሂመ ረብሁ ቢከሊማት ይላል ኢብራሂምን በቃሉ በተለያዩ ቃላቶቹ በፈተነው ጊዜ አስታውስ ይላል በሱራት ልበቀራ ላይ ፈአተመሁነ የአላን ስብን ተላ ቃላቶች በሙሉ ትእዛዛቱንም የከለከለውንም በመከልከል ያዘዘውንም በመፈጸም አድርግ ያለውን ሁሉ በማድረግና ፈተናውን በመወጣት አጠናቀቀ ሞላቸው ይለናል ቃለ ኢኒ ጃይሉከ ልናስ ኢማማ እኔም ለሰዎች መሪ አድርገሃለሁ ብዬ የሰዎች ሁሉ መሪ እንዲሆን ሸለምኩት ይለናል ጌታችን አላህ ስብሓንሁ ለዚህ ለዚህም ነው ነቢይ ኢብራሂም ይህንን ደረጃ ያገኙት ልዩ የአላህ ወዳጅ የሆኑት ለሰው ልጆች ሁሉ መሪ የሆኑት በክብራቸው እንኳ ሳይቀር የደረሰባቸውን ፈተና አላህ ስብሓን ወተላ እንዳዘዛቸው በመስራት ይህንን ፈተና ለመወጣት ችለዋል ከታሪኩ የምንማራቸው የተወሰኑ ነጥቦችን ላስታውስ በመጀመሪያ በመጀመሪያ የምንረዳው ከዚህ ሀዲት አሽሙራዊ የሆነ አገላለጽ አንዳንድ ጊዜ ስንገደድ ውሸት የሚመስልን ነገር ተገደን በሚያጋጥም ሰአት መናገር እንደምንችል ነው ነቢዩ ላህ ኢብራሂም ላይ እንደምናየው ሚስታቸውን እህቴ ብለው ነው የተናገሩት ማለት ነው ይህ አሽሙራዊ አገላለጽ ነው በትክክል ልባቸው እንዳሰበው እህታቸው ናት ለነቢዩ ኢብራሂም የእምነት እህታቸው ማለት ነው አላ ስብን ወተላ ኢነመ ልሙእሚኑና ኢኽዋ ሙእሚኖች በሙሉ ወንድማማቾች ናቸው ይላል አደል በቁርአኑ ራሱ ስለዚህ አንድ ማንኛውም አንድት ሙእሚና የሆነች ሴት ለሙሚን ወንድ እህት ናት ማለት ነው እሷም እንደዚሁ ለሱ ወንድም ይሆናል ለእሷ ማለት ነው ስለዚህ በዚህ አይነት መልኩ ኢብራሂም ይህንም በማሰብ ሚስታቸውን እህቴናት ያሉበት አሽሙራዊ አገላለጽ ስለሆነ በእንደዚህ አይነት መልኩ ከውሸት መዳን እንደሚቻል ከዚሁ እንማራለን ማለት ነው አንድ ሲራ ላይ የሚናገሩት ወይም ደግሞ ያነበብኩት ነገር አለ ነቢያችን አለህ ሰላት ወሰላም በድር ዝዋ በበድር ዘመቻ ወደ በድር በሄዱበት ሰዓት አንድ ሰው አገኙ ሰራዊት ናቸው ነቢያችን ለ ወሰላም ኩፋሮችን ለመዋጋት ነው የሄዱት ስለዚህ አንድ ሰው አንድ ሽማግሌ ያገኙና ከሃዲዎች ኩፋሮች ሙሽሪካል መካ የመካ ሰዎች ያሉበትን ቦታ ለማወቅ ጠየቁት ሲጠይቁት አክቢሩኒ አወለን መን አንቱም አላቸው እናንተ በመጀመሪያ ማን እንደሆናችሁ ነገሩኝና ነግራችኋለሁኝ ሙሽሪኮች አሁን የመካ ሰዎች የሚገኙበትን አላቸው አክቢርና ፈኑ ፈኑክቢሮክ ንገረንና እነግረሃለን አሉት ነቢያችን አለ ሰላት ወሰላም በመጀመሪያ ንገረንና እኛም ማን እንደሆን እነግረሃለን አሉት እሺ ብሎ ነገራቸው በአሁኑ ሰዓት ኩፋሮች የመካ ሰዎች የወጡት በዚህ ቀን ነው ተብያለሁኝ እንደተባለው በዚህ ቀን ወጥተው ከሆነ ዛሬ በዝህ ቦታ ላይ ናቸው ማለት ነው አላቸው የመድና ሙሐመድም እና ሱሃቦቹ በዚህ ቀን ወጥተዋል ተብዬ ተነግሮኛል እንደተባለው በዚያ ቀን ወጥተው ከሆነ ዛሬ እዚህ ቦታ ላይ ናቸው ማለት ነው ብሎ አሉበትን ቦታ ነብያችን የሚገኙበትን ቦታ ራሱ ጠቁማቸው ያኔ ከነገራቸው በኋላ ኢንፎርሜሽን አገኙ ከጥላት አንድ ኢንፎርሜሽን ወሰዱ ግን እሳቸው ማንነታቸውን ማሳወቅ አስፈላጊ አይደለም ማለት ነው ለጥላት አሳልፈው መስጠት ነው ኢንፎርሜሽን ያኔ ምን አደረጉ እንነግርሃለን ማንነታችንን ስላሉ ምናሉ ነቢያችን ለ ላ ወሰላም ናሐኑ ሚ ማ አሉ እኛ ከወሃነን አሉ ከውሃነን ብለው እውነቱን ማንነታቸውን ተናገሩ ማለት ነው እንነግርሃለን ማንነታችንን ነው ያሉት ማንነታቸው ደግሞ ከውሃ እንደሆነ ገለጹለት እዚህ ላይ ለምንድነው ነቢያችን ለ ላ ሰላም ይህንን ቃር የተናገሩት አሽሙራዊ አገላለጽ ማለት ነው ከውሃነን ማለታቸው እሳቸው ከውሃ ነው የተፈጠር ነው ለማለት ነው እኛ ከውነን ከውነን የተፈጠር ነው ሊ ንሳኑ ሚማ ኢንዳፊቅ ይላላደል የሰው ልጅ ከውሃን ፈጠር ነው ይላል ደል ከፍቶ ጠብታ ነው የተፈጠረው አልዋሽም ነቢያችን ለሱ ግን ትክክለኛውን ኢንፎርሜሽን ትክክለኛውን ማዕሉማት አጣቸአልሰጧቸውም ነቢያችን ለ ላ በእንደዚህ አይነት አጋጣሚ እነኝህን አሽሙሮች መጠቀም ይቻላል ሁለተኛው በመልካም ስራ በኸይር ስራ ተወሱል አላም ስብን ወተላ መማፀን እንደሚፈቀር ነው ማለት ነው عند سو بسره بخ... وخير سرا جيتاي هو بسره لا أنت بيجنا يسره بز سراي هون بلو دعاء ما درجنا توس توسل بز هاي نتملكه بلا الصالحة صالحة أداء أدل هاجر ع... آ... سارة عليها السلام زلاي ما من اللهم إن كنت آمنت بك بإيمانه توسل إيش وبرسولك بملك تنيا أنت هنا وأحصنت فرجي إلا على زوجي كبالي በለቴን ጠብቄ ከሆነ ብላ በሰራችሁ መልካም ስራ ጌታዋን ተማጸናች ማለት ነው እኛም የሰራን ኸይር ስራ ካለ ዱዓ ስናደግ በዚህ ኸይር ስራ አንተን በውደታይ ላንተ ባለኝ ውደታ ይሆንብህ ለነቢያችን ባለኝ ውደታ ይሆንብህ እያሉ ጌታችንን መለመን እንደሚፈቀር ነው ሌላው የካፊርን ሀዲያ አማኝ ያልሆነን ሰው ስጦታ መቀበል እንደሚፈቀድ በሸሪዓችን እንደዚሁ ተደንግጓል ይፈቀዳል ማለት ነው ነቢዩላ ኢብራሂም ሀጀርን ከዚህ ካምባ ገነነ ሰው ይዘው ሲመጡ አልፈልግም ብለው አልመለሱ አልመለሱባት ሀጀር ማለት ነው ስለዚህ ምንድነው ከአንድ ከሃዲ ወይም አማኝ ካልሆነ ሰው ስጦታን መቀበል ወይም ደግሞ ስጦታን ማበርከት በመሰረቱ ይፈቀዳል አንዳንድ ሁኔታ የማይፈቀድበት ሁኔታ ባይኖር ማለት ነው በአጠቃላይ ግን ለካፊር ሰው ሀዲያን መስጠት ስጦታ ማበርከት እንደዚሁ መቀበልም ይፈቀዳል ማለት ነው የተወሰኑ አስተምሮዎችን ብጠቅስ ደስ ላይ ነበር ግን የሰአቱ ለክፍሎ የተመደበው ሰአት ተጠናቀቀ እያሉኝ ስለሆነ በዚሁ ለማቆም እገደዳለሁኝ አላህ ስብን ወተላ በሰማነው ተጠቃሚዎች አድርገን እያልኩኝ በዚሁ አጠቃልላለሁኝ وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين في